የእሳቸው መልእክት ልክ እንደ ቁርአኑ መሊአቱን ቢልአዲለቲ በማስረጃ የተሞላ ነው። ተውሂድን በተመለከተ على هذا التوحيد واهميته ይህን ተውሂድና የዚህን ተውሂድን አሳሳቢነት የሚገልጹ የሱና ማስረጃዎች እጅግ ብዙ ናቸው። من ذلك كزي كبوزو وسط بتقيتو واحد ما رواه البخاري بخاري يزغبوا زغبا الله في صحيحه صحيح بهونو كتابو عن معاذ بن جبل رضي الله عنه كتاواق الصحابي كمعاذ بن جبل رضي الله عنه يزو قال عندي هلال قال النبي صلى الله عليه وسلم يا الله سبحانه وتعالى ملكتنيا عنده بلوالو على يا معاذ أتدري ما حق الله على العباد أنت معاذ هوي يا الله حق بسوش لا يال بالله بباريا وش لا يالون يا الله نحق تاوك اللهن بلو تأيكوت قال الله ورسوله أعلم አላህና ያላህ መልእክተኛ ይወቁ እኔ አላውቅም አላቸው። قال بلوا قالوا قال ان يعبدوه يا الله حق بباريያዎች ላይ ያለው አላህን ሊያመልኩት ነው። ولا يشركوا به شيئا በአላህ ላይ ቅንጣት ታህል ነገር ላያጋሩበት ነው ብለው መለሱለት ወይም ነገሩት ራሳቸው ጠይቀው ራሳቸው መለሱለት። ቀጥሎ አሁንም ጠየቁ አተድሪ ማ ሐቁሁም አለይሂ እነዚህ አላህን ሳያጋሩበት ያመለኩት ባሪያዎቹ በዚህ መልኩ አላህን ካመለኩ የነሱስ ሐቅ በአላህ ላይ ምን እንደሆነ ታውቃለህን ብለው ጠየቁ። قال الله ورسوله اعلم አላህና መልእክተኛው ይወቁ እኔ አላውቅም አለ። قال قالوا الا يعذبهم الله سبحانه وتعالى لا يقطعوا نو ينسوا حق بلوا ملسولتال ነው። እንግዲህ ያው ከርእሱ ጋር ሚያያዘው የተውሂድን ማስረጃ እንደ ማስረጃ ተውሂድ ማለት አላህን በብቻነት ማምለክ ነው። ለዚህ ማስረጃ ደግሞ ይሄው ረሱል ሰለላሁ ዐለይሂ ወሰለም አይዓቡዱሁ ወላ ይሽርኩ ቢሸይአ አላህን በብቸኝነት ሊያመልኩት ነው ማንንም ምንንም ላያጋሩበት ነው ነው። ይሄ ነው ተውሂድ ማስረጃው። እንደዚሁም በዚህ መልኩ አላህን ያመልኩ ሰዎችን አላህ አይቀጣቸውም ጀነትንም ያገኛሉ ነው። እና በአላህ ላይ ማጋራት በፍጹም የማይቻልና አንድ ሰው አላህን አመለከ የሚባለውም አላህን በብቻነት ካመለከ ብቻ ነው የሚለውን ያስረገጠ ሐዲስ ነው። አንዳንድ ሰዎች ይኖራሉ ሰው ካላህ ውጭ ያለ ነገር ቢያመልክ ምን አገባህ አንተ ሚሏሉ። ድንጋይም ያምልክ እንጨትም ያምልክ ሰውንም ያምልክ ቀብርንም ያምልክ የፈለገውን ያምልክ ይጥቅመኛል ካልነ ደሞ ጥቅምም ካገኘበት አንተ ምን ቤት ነህ ተው ምትለው ምትከለከለው ከተጠቀመ ሰውየው ያዋጣኛል ብሎ ካለ እኔ አይልሃለሁ እኔ አውቅልሃለሁ ማለት ነው እንዴ? ምን አገባ ሰውየውና አላህ ይተዋወቁ የሚሉ ሰዎች አሉ። ያው እነዚህ ሰዎች ራሳቸው ዛው ችግር ውስጥ ያሉ ሰዎች ናቸው የሚናገሩት የራሳቸው ችግር እንዳይነካባቸው የሰው ችግር እንዲሰው ላይ ያለው ደካማ ጎን እንዲነካ አይፈልጉም ዞሮ ዞሮ እነሱም ጋር ስለሚመጣ ማለት ነው። ለእንደዚህ ሰዎች ምን ነው ይሄን ቁርአን ይሄን ሐዲስ ነው በቃ አላህ በባሪያዎቹ ላይ ሐቅ አለው ያ ማሐቅ ምንድነው አላህን ብቻ ማምለክና አለማጋራት ነው። አንድ ሰው አላህንም ያመለከ ካላው ጭ ሌላንም አካል ካመለከ ይሶ ያላህን ሐቅ አልተወጣም በአላህ ሐቅ ቂያማ ቀን ተጠያቂ ይሆናል ሱም ሽርክ በመፈጸሙ ነው። ከጀሃነም ነፃ የሚሆኑት በአላህ ላይ ያላሻረኩ ሰዎች ነው።
ከዚህ ቀደም ቁርአን ላይ አይተናል انه من يشرك بالله فقد حرم الله عليه الجنه ومأواه النار በአላህ ላይ ያጋራሰው ጀነት ብሱ ላይ እርምነች መቀመጫው جہነም ነው ብሎ ተናግሯል። እዚም ጋር አላህ ያላሻረከበትን ሰው አይቀጣም ማለት ያሻረከበትን ግን ይቀጣል ነው። አላህ ሽርክን አይምርም ነው። مرحبا ሌላው የሐዲሱ አቀራረብ ነብዩ ሰለላሁ ዐለይሂ ወሰለም ይህን ትምህርት ለሙዓዝ ይሰጡበት አሰጣጡ በጣም ማራኪ ነው። ያንዳንዱ ሰው ሊጠቀመው ይገባል። እንደ ዳዒ እንደ ዓሊም እንደ መካሪ እንደ ተርቢያ ሊጠቀመው የሚገባ የሆነ አቀራረብ ነው። እሱ ራሳቸው ጠርተው ያ ሙዓዝ ያላህ ሐቅ ምን እንደሆነ ታውቃለህ አሉት። ምን ማለት ይችላል ሙዓዝ? ያላህ ሐቅ ይሄ ያላህ ሐቅ ነው ይሄ ያላህ ባሪያዎች ሐቅ ነው ብሎ ማስተማር ይችላል። ግን አሁን ምንድነው ያደረጉት? ጥያቄ ያላህን ሐቅ ታውቃለህ ብሎ ነው የጠየቁት። ስለዚህ ምንድማት ጥያቄ ምንድነው? አንድ የእውቀት መስጫ መንገድ ነው ነው እውቀት መስጫ መንገድ ነው ነው አንዳንድ ሰዎች ፈተና ተማሪ ተፈትኖ ፈትምርት ወይም درس ተፈትኖ ፈተና ሲሰጥ ፈተና መስጠት ቢድዓ ነው አይቻልም የሌለ ነገር ነው ነብዩ ሰለላሁ ዐለይሂ ወሰለም አይፈትኑም ነበር የሚል ሰው አይጠፋም። እና ነብዩ ሰለላሁ ዐለይሂ ወሰለም ይፈትኑ ነበር ይጠይቁ ነበር። ይሄ ጥያቄ ነው። ፈተና ማለት ጥያቄ ነው። ፈተና ማለት ሌላኛው እውቀትን ማስተማሪያ ሌላው መንገድ ማለት ነው። ጥያቄ ሰውን ያነቃል፣ ሰውን ጎበዝ ያደርጋል። ተጠይቀ ሳትመልስ ቀርተ መልሶ ሲነገር በደንብ አርገን የምታስተውሰው ሳትጠየቅ ዝም ተብሎ ግን ቢነገር ብዙም ቦታ አሰጠው ለጉዳዩ። ስለዚህ ዋናው ዓላማው ምንድነው? ጥያቄ መልእክቱን በአምሮስ ማስረጽ ነው፣ እንዳይረሳ ማድረግ ነው። አንዱ ትምህርት የመስጣት አሰጣጥ ዘዴ እና ያለን በዚህ ማለት ነው። مرحبا الثاني وعن ابن عباس رضي الله عنه قال رضي الله عنهما قال لما بعث النبي صلى الله عليه وسلم معاذا نحو اليمن قال له انك تقدم على قوم من اهل الكتاب الى اخر الحديث. عبد الله بن عباس باور حديث رضي الله عنه من هلال النبي صلى الله عليه وسلم معاذ بن جبل ود يمن اجر لدعوه بلاكوت جزي قال له انديه بلو قالوت انك تقدم على قوم انتكو سوچ غات يهداله قالوت من اهل الكتاب انذيا سوچ اهل الكتاب ناتشو يهودا نا نصارى ناتشو يمصافتو يمصافو بالبيت ناتشو فليكن يهن تاديا اول ما تدعوهم اليه مجمريا ጥሪህ የምትጀምረው ዳዋ መጀመሪያ የምታደርገው الى ان يوحد الله تعالى اللهን በብቸኝነት እንዲያመልኩ ጥሪ ያደርግላቸው فاذا عرفوا ከገባቸው ከተቀበሉ ይህን ذلك ይህን አውቀው مرحبا قالوا فاخبرهم ነገራቸው ان الله فرض عليهم الله سبحانه وتعالى በእነሱ ላይ ግዴታ ያደረገ መሆኑን خمس صلوات አምስት ወቅት ሰላት በ24 في كل يوم وليله በ24 ሰዓት ውስጥ አምስት ወቅት ሰላት ያ ሐዲሱ ይከተላል ነው الحديث رواه البخاري بخاري ዘገበው حديث ነው مرحبا ከዚህ ሐዲስ ደግሞ ምን ማረው ምንድነው የተውሂድ አህሚያ በጣም አንገብጋቢ መሆኑ መጀመሪያ አለብህ በተውሂድ ነው ያሉት ስትጀምር በተውሂድ ጀምር ብለው አሉት ስለዚህ ቅድሚ ያለ ተውሂድ የሚባለው መነሻው ይሄ ነው። ማስረጃው ይሁ ሐዲስ ነው። ሐሳቡና ፈጻጸሙ ግን ከዚሁ ጋር ተመሳሳይ ነው። ቅድሚ ያለ ተውሂድ የሚለው ሐሳብ አፈጻጸሙ ከዚህ ሐዲስ ጋር መስማማት አለበት። ያም አዲስ አገር እስላም ያልገባ በተገር ሂደህ ስታስተምር ከሰላት ጀምር ከጾምም
አጀምር ከዛካ መጀመር ከምን ድንም ጀምረው ከላ ኢላህ ኢላላህ ከላ ኢላህ ኢላላህ ተጀምራለ ያን አስተምረ ከዛ በኋላ ወደ ቀጣው ትዳል አሁንኮ ላ ኢላህ ኢላላህ አስተምራለ እሱን ከተቀበሉ በኋላ ቀጥሎም ናሉ ሰለሰላት መጡ ቀጥሉ ሊላም ቀጥላል ማለት ነው እንጂ እድሜልክን ቅድማ ለተውሂድ ብለ ሁሉም ላ ኢላህ ኢላላህ አሁን ይሄ ማሰልቸት ነው የሚሆነው ማስተማር ሳይሆን ማሰልቸት ነው የሚሆነው ማስተማር ማለት አንዴ ቅድም በቅድሚያ ላ ኢላህ ኢላላህ ታስተምራለህ ከዛም ሰላት ከዛም ቀጣይ ቀጣይ ያን ሁሉ ነገር ታስተምራለህ ነው አንዳንድ ሰዎች ቅድሚያ ለተውሂድ የሚለውን ሐሳብ ከዚህ ሐዲስ እስትንባጥ ተደርጎ የተደረገውን ሐሳቡን ብቻ ወስደው አፈጻጸም ላይ ግን እስላም እንዳስተማረው በዚህ አይነት አፈጻጸም አይደለም በራሳቸው አፈጻጸም ይወስዱታል ያም ቀድም እንዳልኩት በቀሁል ጊዜም ስለ ተውሂድ ብቻ መናገር አለበት ስለ ፍቅህ የለም ስለ ሰላትም ስለ ጾም ስለ ዘካ ስለ ሐጅ ስለ ሌሎች ነገሮች አይ በቀሁልም ቀድም ለተውሂድ የሚል አይነት አረዳድ ይተረዷል ይሄ ስህተት ነው ቀድም ለተውሂድ ማለት መጀመሪያ ለሰለመ ሰው ነው ዛሬ ሰለሙ አሁን መጀመሪያም ሰው የሚሰለመው በላ ኢላህ ኢላላህ ነው አይደል ቆይ ሲጀመር እንደው እናንተ በገጠመኛችሁ የሚሰልምን ሰው ስላስገድ ብሎ ያስጀምራል ወይስ ላ ኢላህ ኢላላህ በል ብሎ ነው ያስጀምረው በላ ኢላህ ኢላላህ ነው ማንኛውም ሙስሊም አዲስ የሚሰልምን ሰው በምንድን ነው ያስጀምረው በላ ኢላህ ኢላላህ ነው ያስጀምረው እንጂ በሰላት አያስጀምርም ወይም በአኽላቅ ወይም በዘካ አያስጀምርም የሚያስጀምረው በላ ኢላህ ኢላላህ ነው የታወቀ ነው ማለት ነው ቅድሚያ በላ ኢላህ ኢላላህ ትምህርት መሰጠቱ የታወቀ ነው። የአንድ ሰው የትምህርት ካሪኩለም እንዲሁም ሙስሊም ሊሆን ሰው ቀደም ለሚሰልም ሰው ከሆነ በላ ኢላህ ኢላላህ መጀመር አለብን ማስረጃችን ይሄኛው ሐዲስ ነው። ምናልባት አንዳንድ ሊገጥማችሁ ይችላል ላ ኢላህ ኢላላህ በል ብዬ ካልኩት ላይቀበለኝ ይችላል። መጀመሪያ ስለ እስላም አኽላቅ ልንገረው እስላም ስለ ማህበራዊ ህይወት እንዲህ ይላል ሰላም ስለ ኡነት መናገር ስለ ቸርነት ስለ ደግነት እንዲህ ይላል እንዲህ ነው ልበለውና ከዛ ሊመጣስል ላ ኢላህ ኢላላህ በልለው አለሁኝ የሚል ሰው ሊኖር ይችላል ይሄ ስተት ነው ቀድመ ሰው መጣራት አለበት በላ ኢላህ ኢላላህ የሚባለው ይሄን ነው ስለ አኽላቅ ስለ ምንም ከመናገር በፊት ስለ ላ ኢላህ ኢላላህ ነገረው ሌላስ ብሎ ከጠየቀ ቀጥልለት ሌላው ነው መጀመሪያ ግን ማሳወቅ አለበት ላ ኢላህ ኢላላህ ነው ከዛ በኋላ ሌሎች ነገሮችን ታሳውቃለ አንዳንድ ሰዎች ሚሰልሙ አሉ ምዕራብ አለ ሲሰልሙ ከእስላም ውስጥ በማረካቸው ነገር ነው ሚሰልሙት እንጂ እስላም እንዲሰልሙ በሚፈልገው መንገድ አይደለም ሚሰልሙት ለምሳሌ ቁርአን ሲቀራ ይሰሙና ማሻአላ ያምራል ድምጹ በጣም ነው የሚያምረው እኔ እንደዚህ መቅራት ፈልጋለሁ ብሎ ሳይሰልሙ ቁርአንን ሸምድደው ቁርአን የሚቀሩአሉ አልሰለሙ ግን ሸምድደውታል ቁርአኑ አንዳንድ ዘፋኞች ማያውቁትን ቋንቋ ሸምድደው የሚዘፍኑ ይሉ ምን እንደሆነ አያውቁም ትርጉሙ ግን ብቻ ሸምድደው የሚዘፍኑ አሉ ልክ እንደዚህ ቁርአንን ድምጹ አምራቸው ሸምድደው ይገቡና በቃ ሰለምክ እኮ ማለት ነው ሲባል ነው እንደው በቃ ሰለምኩኝ ከዚህ በሙዚቃው ነው የሚከተለው ስለ ላ ኢላህ ኢላላህ አይገባም ማለት ነው ይሄን ሰው በቁርአኑ ድምጽ ተማርኮ ቢመጣም እስላም ውስጥ ምናስገባው ግን በቃውንሰል ማለት አይደለም ላ ኢላህ ኢላላህ በል ይሄ ነው መግቢያው ብለን ይሄን እናስተምረው ይገባል ወዘተ الثالث ሶስተኛው وعن ابن مسعود رضي الله عنه ان رسول الله صلى الله عليه وسلم قال عبد الله بن مسعود رضي الله عنه بأرى حديث يا الله سبحانه وتعالى ملك تنيان دي هلال من مات يموت السوال وهو يدعو السؤية تارى ايام لك من دون الله كالله وجه يهون اكال اي تارى درس اللي عدنين ستين ديار قلين بلو ايالا من ديانة اقوام يموت سو ندن بتين ادرقو لالله عند الله مستت ميچل مكل كلميچل سيلمن ميدرس اكال الله بلو امنو انس يا يتغبر يموت سو دخل النار
ጀሃነም ገባ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ራዋል ቡኻሪ ቡኻሪ ዘገበው ሐዲስ ነው ሐዲሱ ግልጽ ነው من مات وهو يدعو من دون الله كالله وجه يعلن أكال يلمن يامن لك دعاء العبادة يأملكو تإياك يلمن كالله وجه يعلن أكال نو اندت إياك እንዴት ጥያቄ አንተ ዘመድህን ጓደኛህን ወይ ቤተሰብህን ልጅ ወላጁ አሰሪ ሰራተኛውን የሚጠየቀው ጥያቄ አለ የሚችለውን ነገር አንድን ሰው ፍጡርን የሚችለውን ነገር መጠየቅ ዒባዳ አይደለም ነብዩም ሰለላሁ ዐለይሂ ወሰለም አድርገውታል አንድ ሰሃቢ በጣም ቀደማቸውና ተደስተውበት ሰልኒ ጠይቀኛሉት ይሁን ነገር ውለታውን ሊመልሱ ፈልገው ጠይቀኛለች አሉት የዛን እሳቸው ምን አሉ እሱ ምን አላቸው አስአሉከ ሙራፈቀተከ ፊል ጀነህ ጀነት ውስጥ ከርሶ ጋር ጓደኛ መሆንን ነው ምጠይቆት አላቸው ይዛን እሳቸው ሌላ ነገር ጠይቀኛሉት ዱንያዊ ነገር እሱን ራሱን የሚጠይቁት አላቸው ይዛን እሳቸው ቃል አልገቡ ለምን በእጃቸው ያለ ጉዳይ አይደለም እሳቸው ዱንያዊ ነገር ጠይቋቸው የሚችሉት ነገር ሊያርጉ ነበር ጠይቁት እሱ ግን እሳቸው ማይችሉት ነገር ሲጠይቃቸው መስጠት አልቻሉ ማይችሉት ነገር ነውና ግን መንገድ አመላከቱት መንገዱ ምንድነው አይኒ አላ نفسك بكثره السجود እኔ አላህን ጠይቅልሃለሁኝ አንተ ግን አግዘኝ ሰላት መስገድን በማብዛት አግዘኝ ሱጁድ ማለት ሰላት መስገድ አብዛ ከኔ ጋር ጀነት እንድትሆን አንዱ ሰበብ ነው አሉት ነብዩ ሰለላሁ ዐለይሂ ወሰለም ዱንያዊ ነገር ያንቃቃብለኝ ይሄን ነገር እንዲያርግልኝ የሚችልን ሰው የሚችለውን ነገር መጠየቅ ይሄ ዒባዳ ይባላል ዒባዳ ማለት ዱዓ ወልዒባዳ ይባለው አንድን ሰው ማይችለው ነገር ከጠየቀው ያ ያምልኮ ጥያቄ ነው ያምልኮ ጥያቄ ነው አይችለውም ያ ሰው ስለምታመልከውን ያን ሰው ይጠይቀው ለምሳሌ ጦንቃይ ቤት ሄደህ ሊሆን ይችላል ወይም በአብድዬ ብለህ ወይም ጅላንዬ ብለህ ወይም ኸድርዬ ወዘተ ብለህ ልጅ ስጡኝ ብለህ ከጠየቅ መስጠት ይችላል አይችሉ ስለዚህ ማይችሉትን ነገር ነው የጠየቀው ስለሆነም የጠየቀው ስለምታመልካቸው ነው ማለት ይችላል ማይችሉትን ነገር ጠይቀ ይሁን ገይብ አለው የማይታይ አቅም ፓወር አላቸው ገይብ የሆነ አቅም ፓወር አላቸው ብለህ ስለምታምን ነው ያን ጥያቄ ያቀረብከው እንዲህ አይነት እምነት ደግሞ ለአላህ ብቻ ነው ሳይታይ ፓወር አቅም ጉልበት ያለው አላህ ብቻ ነው ይሄ እንዲህ አይነቱ ልመና ነው እንዲህ አይነቱ ጥያቄ ነው ሽርክ የሚሆነውና አላህ ብቻ መጠየቅ መለመን ያለበት እንጂ ያንቃቃብለኝ ይሄን ነገር ስጠኝ አንድ ፍጡር የሚችለው ነገር መጠየቅ ይሄ አምልኮ የለው በቃ ግልጽ ጥያቄ ነው ግልጽ ነገር ነው ማይችለው ነገር ግን ተጨባጭ ማይችለው ነገር ስጠይቀው አምልኳል ወይንም ይችላል ብለ ያሰብከው ነገር ገይብ ከሆነ የሊ ማይታይ ፓወር ከሆነ ስለምታመልከው ነው የጠየከው ነው በዚህ መልኩ ደግሞ መጠየቅ አለበት አላህ ነው አለ በለዚያ አላህን አንልሶች ምን ሆኑ ንድ ቢጤ እጭ እኩያ ሆኑ አላህም ፓወሩ አይታየም ገይብ ነው ያላህ አቅም ፓወር ከኛ ሩቅ ነው አላህም ራሱ ገይብ ነው ከኛ ሩቅ ነው ገይብ ነው ሰዎችም የሉም መጠይቃቸው ሰዎች በሐያት የሌሉም ሆኖ ቢኖሩም ማይችሉትን ነገር ከጠይቅ ሽርክ ነው ሳይኖሩ ደግሞ አጠገብ የሌሉም ሆኖ ገይብ ሆኖ ይሄን አድርጉልኝ ብለ ከጠየቃቸው አላህንም ገይብ ሆኖ ይሄን አድርግልኝ ከጠየቅ ሁለት እኩል ሆኖ አላህም ገይብ ነው ጠየቀው ሼኾች ማልከው ገይብ ናቸው
ጠየካቸው እኩል ሆነ ማለት ነው። እኩል ሆነ ይሄ ነው ንግ ማለት ይሄ ነው። እንደዚህ አርጎ ካላሁ ጸሊላን አካል እየለመነ እየጠየቀ እየከጀለ ወይም እየፈራ ይሁን ነገር አድርግልኛል ብሎ ያሰበ የሞተ ሰው ጀሃነም ገባ ይላል። በዚህ በተውሂድ ወይ በሽርክ ዙሪያ ጠበቅ ተደርጎ ትምርት ሲሰጥ አንዳንድ ሰው በቃ ገብቶናል እኮ ለምን ወደ ቀጣው እንደም ሊል ይችላል። ያልገባው ብዙ አለ። ራሱ ሐሳስይ ነው፣ በጣም ሴንሲቲቭ ነው። ሙስሊም ሆኖ አለመሆን ሙስሊም ሆኖ ወይም አለመሆን ጉዳይ ነው፣ በጣም ወሳኝ ራስ ነው። እኔ ሰሞኑን ከገጠመኝ ልነሳና መድረሳ ነገር እናስተምራለሁ። እዛ ሳስተምር አንዲት ልጅ ከትርስ በኋላ ወጣችና ጥያቄ አለኝ። አንዲት ዘመድ ያለች ስለት ተሳላለች ለአረጋውያን ለአቡነ አረጋዊ ቀና ለሳቸው ይባል ቀና አለ። በዛ ቀን ተሰላለች፣ ሙስሊም ነች፣ ትጾማለች፣ ትሰግዳለች። በዛ ቀን ልብስ ታጥብም ስራ ትሰራ ከሰራው ካት ያመኛል ብላ ትፈራለች። ተመሳሳይ ነገር ብዙ ነው ያለው። የውጭ ውጭ ስላለ በቃ ሂጃብ ልብስ ኮፍያ ጽመሳደክ ማሻአላ ሙስሊም ነው። ውስጥህ ላይ የታጨቀው ነገር ያለ አላህ ማንም አያውቀው። በእያንዳንዱ ሙስሊም ውስጥ ያለው ሁሌ ጊዜ እንደምናገረው እስላማዊ ትምህርት ለእያንዳንዳችን አልተሰጠንም። ሁላችን አብዛኛው ሙስሊም ስለ እስላም ያወቀው በአጋጣሚ ነው። መስጂድ ገብቶ ዳዕዋ ሲደረግ ከገጠመው ይሰማል። የሰማው ስለምንድን ነው? ስላጋጠመው ርዕስ ነው እንጂ መነሻ የሆነውን ነገር አይደለም የሚሰማው የሚማረው። በቅድሚያ መማር ያለበትን አይደለም ሁሉም እየተማረ ያለው፣ የገጠመውን ነው እየተማረ የሚሄደው። የሰማው የገጠመውን ነው። ከዚህ አኳያ ስላት እየሰገደ ለዲኑ ፍቅር ኑሮት በሽርክ የዘፈቀ ብዙ ሙስሊም ይኖራል። ለዲኑም እየተቆረቆረ ሙስሊም ሆኖ ለአቡነ አረጋዊ ስለት ሚሳል በአሁኑ ወቅት ለዛው እዚሁ አዲስ አበባ እና ችላ አትበሉ። ቼክ ማድረግ ነው። አንተ ሁሌ ተናገር ለዘመድም ለጓደኛም። ትንሽ ደግሞ የምጠረጥረው ከሆነ ብለምባርገ አስረጸ መናገር ሲነገራቸው ማይቀበሉ አሉ። ምን ይሄ ገርመሃል፣ ሌላም አለ። የቀራች አንድ ልጇ መታ ነው እናቴ ቀርታለች፣ ግን በሳምንት ውስጥ 3 ቀናቶች 4 ቀናቶች አሉ ከቤት አትወጣም፣ ሰው ምሳው አይገባም። ቀናቶቹን ታመልካቸዋለች። ከወጣች ታምማለሁ ወይ እሞታለሁ ብላ ታምናለች። በዛ ቀን ጎዝጉዞ ቤት መዋል ብቻ ነው። ቀርታለች እኔ ስነግራት አሰማኝም ቀርቻለሁ ቀለው ብላ ምትለው ቀርቻለሁ ብለውም በሽርክ የዘፈቁ ብዙ አሉ። ምናልባት ዑዝራቸው አልተረዱም አልተገነዘቡም ብለን ዑዝር እንሰጣለን። ግልጽ አልሆነላቸው ብለን ዑዝር እንሰጣለን። ግን መናገሩን ችላ ማለት የለብንም። ማስተጋባቱን እያንዳንዳችን ኃላፊነት አለብን። መርሐባ። الرابع አራተኛው وعن جابر بن عبد الله رضي الله عنه ان رسول الله صلى الله عليه وسلم قال جابر بن عبد الله يتبالو صحابي رضي الله عنه ليلالو كرسولاچن صلى الله عليه وسلم يزو قال من لقي الله كالله غار يتغناني سوالو لا يشرك به شيئا بالله لا قنطاتهل نجر ساغارابت كالله غار يتغناني سو دخل الجنه جنه جبار ومن لقيه كالله غار يتغناني سو يشرك به شيئا ትንሽ ነገር እንኳን ብትሆን በአላህ ላይ ያሻረከ ካላህ ጋር የተገናኘ ሰው دخل النار جهنم ገባ። ማን የሚትለው ምን الفاظ العموم ነች። ማንኛውም ይሁን ዓሊም በለው ሙፍቲ በለው ሼክ በለው ቁጥብ አድባር ይፈልኩም ማዕረግ አሸከሙ ሽርክ ካለበት አለቀለት። ይውላችሁ አላህ የሽርክን ክብደት በቁርአን አላህ ምን አለ ለረሱላችን ሰለላሁ ዐለይሂ ወሰለም አሁን እናንተ ሰዎች ዓሊም ሆኖ ካሻረከ ጀሃነም ይገርስበት ይውት ዓሊሞችን ሲደፍር ይላል። እሺ
አላህ ነብዩን ምን እንዳላቸው ስማ እንዲህ ባይሶ ምን አላቸው ለኢን አሽረክተ ለይህበጠን አመሉከ ወለተኩናን ምን አልኻሲሪን አንተ ነብዩ መሐመድ አንተ ነብይ በኔ ላይ ብታጋራብኝ ስራህን በሙሉ ድምጥማጡን ነው ማጠፋብህ ከከሳሪዎቹ ነው የምትሆነው ይላቸዋል አሁን እሳቸው ያሻርካሉ ተብሎ ይታሰባል አይታሰብም እንደዚህ የሚታሰብን ሰው ቀድሞ አላህ መልእክተኛ አድርጎ አምኖ አይልክም ንግግሩ ለማን ነው ሼኽነን ለሚሉ ወልይነን ለሚሉ ዓሊምነን ለሚሉ ሳሊህነን ምርጦችነን ለሚሉ ተጠንቀቁ ነው ደከማው ሰውማ ቀድሞንም አይፈራም ቀድሞንም አይዳፈርም ተራው ሰው አዋሙ ሰው ቀድሞኑ እኔ ንጹኝ ብሎ አይልም ትንሽ ራሱን ጥሩ አርጎ የሚገምተው ማን ነው ዓሊም ነኝ ሼኽ ነኝ ሙፍቲ ነኝ ዳዒ ነኝ ወልይ ነኝ ምናምን የሚለው ነው እኔ ይሻላል ሁሉ የሚያስበው አደብ አርግ ነው አላህ የሚለው ለነብዬ ያልኩትን ስማ ብታሻርክብኝ ወይ ወልይ ያልኩት ነው አንተ ደግሞ ምን ቤት ነህ ተጠንቀቅ ጥሩ ሰው ነን እኛ ከሌላው እንሻላለን በዲኑ ጥሩ ነን ብላችሁ ምትሉ ተጠንቀቁ ብታሻርኩብኝ ወይ ወላችሁ እናንተን ቢሆን አልመራችሁም ነው የሚለው አላህ ሱብሃነሁ ወተዓላ እና እያንዳንዱ ሰው ራሱን ሊፈትሽበት የሚገባ የሆነ ርዕስ ነው ነው رواه مسلم مسلم የዘገበው حديث ነው ولا حديث في هذا الباب በዚህ ርዕስ የተውሂድን ማስረጃዎች የተውሂድን አሳሳቢነት የሚገልጹ የሐዲስ ማስረጃዎች كثيرة በጣም ብዙ ናቸው ሁሉን እናቀርብ ይባል ኪታቡ ይበዛና የአንባቢ ወይ ተማሪ ሞራል ይቀንሳል ስለዚህ ዋና ዋናው ከተነሳ አንዱ ባንዱ ይጣጣል ነው مرحبا المطلب الثاني بيان اهميته وانه اساس دعوه الرسل በዚህ ደግሞ ርዕሳችን እንመለከተው የተውሂድን አሳሳቢነት እንዲሁም የያንዳንዱ የአላህ መልእክተኛ ጥሪውን ሲያደርግ መነሻው አሳሱ መሰረቱ ተውሂድ መሆኑን ምናይበት ርዕስ ነው ነው لا ريب منم ترطري لمن ان توحيد الالوهيه الله ان باملكو بتچنيا مادرك يمياستمرو تمرت هو اعظم الاصول على الاطلاق بدفنو مسجج مسرتاوي يونه كم مسرتاوي كونو استمروتوچ كله يلاق مسرتاوي نطبنو مانم ليودادرو ليفكواكرو يمايچل هون يتنيوم عباده አንዳንድ ጊዜ ማስተዋል ያለባችሁ ነገር አለ ስለ አኽላቅ ስለ እስላማዊ ስነ ምግባር ሲነገር በቃ አኽላቁ የተበላሸ አለቀለት የሚያስብሉ ሐዲሶች ይመጣሉ መሰረት ነው አኽላቅ የሚያስብሉ ለምሳሌ ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም دخلت امرأة في هره النار كما قال رسول الله صلى الله عليه وسلم عند السيد بدمت يتنسى جهنم جباچ يبيلال يا انديت نو طياقه تطيقوا عند السيد عليك عبادوا ما شاء الله صلاتوا عباده ما شاء الله عبادات ارق دمت عليكات اسرات اسربات موتچ دمتها تربا موتچ ان انديت جهنم جباچ ولاچ جهنم جباچ عبادكوا الله ጀሃነም ገባች ማለት ምን ማለት ነው? እዚህ ጋር መጠየቅ አለባችሁ። ጀሃነም ገባች ማለት ምን ማለት ነው? ዘላለም ጀሃነም ትቀራለች በቃ ኸይር ስራው ተሰረዘባት ማለት ነው? አይደለም አይደለም። አላህ ካልማራት የሰራችው ወንጀል ጀሃነም ያስገባ ነው። አስገብቶስ በመጠኑ ቅጣቷን ትቀጣና በዒባዳዋ ደግሞ ከጀሃነም ወጣ ጀነት ትገባ። ግን ተናጋሪው ሲናገር ይሄን ርስ ለማካበድ ስለሆነ ብትጾም ብትሰድ ዋጋ የለውም በቃ ምንም ዋጋ የለውም ጀሃነም ትገባለህ خلاص ይልሃል ለምን ሌሎችን መረጃዎችን ችላይልና እዚህ ጋር ብቻ ፎከስ እንድታደርግ ያደርጋል ያخلق መበላሸት ጀሃነም ያስገባል ግን ሌሎችን ዒባዳዎች ያበላሻል አያበላሽ عنده سو اخلاق وسنه مغبار يتبلعش بيهون الله قال ما رو جهنم ليغبا يشلال كن ميغباو
በወንጀሉ መጠን ብቻ ነው። ከዛ በኋላሳ በሰራው خیر ስራ ደግሞ ወዴት ይዳል? ጀነት ይገባል። ምን ላል? ምን አለ? ጺሙን አሳድጎ ውሸት ይናገር። ጺሙን አሳድጋል፣ ሱሩን አሳጥሮ ምን ዋጋ አለው? ሰልፍ ይሄ ሱኒ ቢት ምን ዋጋ አለው? ይሄን ከዋጋም የለው አለ ዋጋ። ዋጋ አለው። በሌላው መጥፎ ስራው አላህ ካልመሮ ሊቀጣ ይችላል። ግን በጥሩ ነገር ደግሞ ዋጋ አለው፣ ጀነት ይገባበታል። ዋጋ አለው። ግን ሽርክ ጋር ስንመጣ ግን በአላህ ካሸረክ ሌላው خیر ስራ በሙሉ ዋጋ የለው። ህያቹ ልጅነቱ ዚጋ ነው ልጅነቱ። በአላህ ካሸረክ ሌላው خیر ስራ በሙሉ ዋጋ የለው። ሁሉም ይሰረዛል። በቃ ሽርክ خیر ስራዎችን ይሰረዛል፣ ያጠፋል። የሽርክ መጠኑን ተቀጠተ በሰላት በጾም ጀነት ገባ ለአያስብልም። በቃ እንደለን ባዶም ያርገው አላህን አልምርም ማለት عند الله هيمروا شركا ولتنينهم خير السنان يابلاشا ياسرزل. وقدمنا إلى ما عملوا من عمل فجعلناه هباء منثورا. يسرتون خير السنان بمن دنبر أطفاله إلى الله سبحانه وتعالى. لمن دنو أصلا شركا لبسوا أسلمنا أفرصوا تالنو لا إله إلا الله سلاف الرسول خير السنان بمن يفرس بتنو نا ليلا ونجلنا يشرك ونجل بفضصم عيستكاكلو بفضصم يتوحيد عبادانا ليلوچ عباداوچ بفصو ايستكاكلو توحيد كالا الله بتام ونجل ليلوچ ونجلوچ ليمرو يچلال توحيد كليله غن شرك كالا با ايمرم نا سلازي توحيد مندنه هو اعظم الاصول على الاطلاق بقى سد بهونه ملكو يعلمن تفوكاكاري توحيد للاسلام مسرتاوي كميبالو غروچ كله تلق وانو مسرتنا واكملها ملو وافضلها بلاچوم والزمها لصلاح الانسانيه عندني سولج مرط لمسبال وسانيو يجد مغنيت عليهت بيبال يا عباده زرفنا توحيد. وهو الذي خلق الله الجن والانس لاجله توحيدنا الله جننم سونم يفطروا لتوحيد بلونه. وخلق المخلوقات ليلوچن فطرات بمول فطروال وشرع ليلوچن فطرات بمول يفطرهم لتوحيد سيبال. ليلوچن فطرات يتفطروت لتوحيد سيبال. وشرع الشرائع اسلاماوي حقاتوچ بمول يتدنغغوتم يهن التوحيد لما غزفن صلاه صوم زكاه حج يولاجوچ حق منام حق اخلاق وزته كله ممريا بمول يمطاو مانن لما غزفن توحيدن لما غزفن. وبوجوده توحيد كله يكون الصلاح يا سو صالحنا ترونه. وبفقده توحيد كله بتوحيد مطفات يكون الشر والفساد طفاتنا كفنت تكتلوا يمطانا. ولذا لازم سيبال كان هذا التوحيد وهي توحيد هنا زبده اسقال هنا دعوه الرسل يا الله ملكتنيوچ كلهم يطرياچو اسقالو توحيدنا. وغايه رسالتهم يا ملكتاتشو وانو تارجت توحيدنا. يقول الله تبارك وتعالى إن اسم الكتو الله سبحانه وتعالى اندهلال ولقد بعثنا في كل أمة بيان داندو هزبوست برغت لكنال بيان داندو أمة لكنال من رسولا ملكتنيا لكنال أن يعبدوا الله اللهم بيتشا عملكو واجتنبوا الطاغوت كالله وجي مين ملك النقر بملو راكو. طاغوت كل ما عبد من دون الله كالله وجه يتملك بملو طاغوت يبالال. نبيين بيهون وليين بيهون دنگام انتصار انشات مانن بيهون كالله وجه كتملك يا أكل طاغوت يبالال. قد صالحو تشو دقاق يا الله باري وجه أنبياء وجه رسول وجه ملايكا وجه صالحو تشالو سولي عملكا تشو تشلال النسوقن فكادن يا حيدلوم بلوم يا وقزونو سوقن بقد لي عملكا تشو تشلال عيد تيكم النسو طاغوت يبالو. لمن كسوست طاغوت ميبالو من عبيدة وهو راضي سو سياملكو ود يوددنا ودو يتقبل سو طاغوت سو سياملك ودو يتقبل يا مات مندنو يا لرسو منم يلنم برسونو يالنو ورسو كليلو نيام يلنم سيبال ودك تقبلك طاغوتنا انت ما كلاكل اللب
ያላንተ ማንም የለንም የሚባለው ማን ብቻ ነው? አላህ ብቻ ነው። ያላንተ የሚባለው አላህ ብቻ ነው። ሰው አንተን ያላንተ ማን አለኝ ብሎ ሲል መከላከል አለበት። ይሄ የአላህ መብት ነው። ያላንተ ማን አለኝ የሚባለው አላህ ብቻ ነው። አላህ ብቻ ነው። ግን ሰውን አወላጅን ወዘተ ሚረዳን ሚደግፍ ሚያግዝን አካል ከአላህ በኋላ ያላንተ ብትለው ያስኬዳል። ማን አምጥተሃል? አላህን አጽንተሃል። አንተን ሰበብ አድርጎልኛል ነው። አላህን ረስተህ ትተህ ያላንተ ማን አለኝ ካልክ ይሄ ከባድ ነው። እና ሰው ልጅ በባህሪው አምባገነት አለበት። በባህሪው ዙልም ዕድዋንያነት ድንበር አላፊነት አለበት። የሰው ልጅ መመለክን ይወዳል፣ መፈራትን፣ ሰው ልጅ እንዲሽቆጠቆጥለት መወደድን ይወዳል። እንዲህ አይነቱ ባህሪው ዞሮ ዞሮ የት ይወስደዋል? ወደ መመለክ ይወስደዋል። ሰው ስጁድ ይወርድለታል። ስጁድ መቶ ስጁድ ሲደፋልህ በረካውን ከልከው አለቀልህ። ስትመለክ ወደ ተቀብልሃል ማለት ነው። ማድረግ አለብህ ምንድን ነው? አይፈቀድም። ይሄ ለአላህ ብቻ ነው። ነቢዩ ስ ሰለም ከልክለዋል። ሰው መቶ እኮ ስጁድ ወርዶላቸዋል፣ ጎንበስ ሲልላቸው አይቻልም፣ ከለከሉ። ይሄ ለአላህ ብቻ ነው የሚገባዋል። ለሰው ቢገባን ደግሞ ለእኔ ሳይሆን ምስት ለባለዋ ቢሆን ነበር፣ እሱም አይሆንም አሉ። ስንት ሰው አለ በረካውን ዱዓ የሚያደርግልን ስሰግድለት ማለት ነው። ይህ አግባብ አይደለም። እንደዚህ አይነት ብዙ ጥፋቶች አሉ ነው። አላህ ስብሐነሁ ወተዓላ ተውሂድ ካለ ርሱሎች ሁሉ ህዝባቸውን ያስተማሩት ይሄ ነው። አኒ ዒቡዱላህ ወጅተኒቡ ጣጉት፣ አላህን ብቻ አምልኩ፣ ለአላህ ብቻ ስጁድ፣ ለአላህ ብቻ ርኩዕ፣ ለአላህ ብቻ ተዓዚም፣ ለአላህ ብቻ ተብጂል፣ ማክበድ፣ ማተለቅ፣ መፍራት፣ መከጀል፣ ማፍቀር፣ አተልቅ፣ አክብድ የምታየው እንደ አላህ ስብሐነሁ ወተዓላ ብቻ መሆን አለበት ነው። ወማ አርሰልና ወቃለ አላሁ ተዓላ በሌላ በቁርአን ነገጽ አላህ እንዲላል ወማ አርሰልና ሚን ቀብሊከ ካንተ በፊት አላክንም ሚን ረሱልን የትኛውን መልእክተኛን ካንተ በፊት አላክንም እላ እንጂ ኑሒ ኢለይህ ለዛ እኛ ለላክነው መልእክተኛ ወሕይ ያደረግንለት ቢሆን እንጂ ምን ብለን አነሁ እነሆ ላኢላሃ ኢላ አና ከእኔ በስተቀር የሚመለክ አምላክ ማንም ምንም የለም፣ ማንም የለም፣ ምንም የለም፣ እኔ ብቻ የምመለከው ስለሆነም ፈዕቡዱን እኔን ብቻ አምልኩኝ ብዬ ያላስተማርኩት ይህን ያልነገርኩት መልእክተኛ ማንም የለም ይላል አላህ። አንዳንድ ሰዎች ይኖራሉ በሕይወታቸው ውስጥ ዳዒም ተብለው ሌላም ተብለው አንድም ቀን ሽርክን ሳያወግዙ ተውሂድን ሳያስተምሩ በሌሎች ርዕሶች ብቻ ቢዝ ሆኖ የሚኖሩ ሰዎች ይኖራሉ። ለምን? ሽርክን ካወገዙ ማጋ ይመጣል ችግሩ፣ እነሱም ጋር ስለሚመጣ ራሳቸውን ስለሚመለኩ ሰው በቃ እኛን አትፍራን ማለት ነው። ዞር ሰው ማባረር ይሆንብናል፣ ሰውን ማሸሽ ነው የሚሆንብን፣ ወይም ሰው እኛ ይደፍረናል፣ በር ይከፍታል። የአላህን መብት ካስከበር የእኛው ይቀንስና ሰው እኛን ይዳፈረናል ብሎ የሚያስቡ ይኖራሉ። ከዚህ አኳያ የአላህን መብት ከማስከበር ይልቅ የራሳቸው መብት የማስከበር አንዳንድ ትርክት ይመራሉ። የዛሬ ሰው እኮ ተበላሸ፣ ድሮ እኮ ለሼኾቹ እኮ እንዲደረግ ነበር፣ ለሼኾቹ እንዲደረግ ነበር፣ ለሼኾቹ እንዲደረግ ነበረ። እንደው ሰው እኮ ከሩቁ ነው ከዛ ስጁድ እየወረደ በጉልበቱ ነው እየሄደ ሼኾቹ ጋር ይመጣው። እንዲ ቀጥ ብሎ ሼኾች ጋር ይመጣል? አይመጣም። ጎንበስ ብለህ ሪኮርድ በእግር ዳዴ ያልክ ነው እንጂ እንዲህ ነበረ እኮ እያሉ ይህም ያወሩት ለማን ነው? ለእኛም ይህን አድርጉልን ነው። ይህ የሚገባው ለአላህ ነው። እንዲህ መተናነስ፣ እንዲህ ተዋዶ ዙል፣ እንዲህ ዙል ዘሊል፣ እንዲህ ውርድት ማለት የሚገባው ለአላህ ነው። የሚገባው ረሱል ሰለላሁ ዐለይሂ ወሰለም ሰው ሲቆምላቸው አይወዱም ነበር፣ አይወዱም፣ ይጠሉ ነበር። ሲመጡ በደረሱበት ነበር የሚቀመጡት። ለምን? የአላህን ክብር ያስነካብኝ ይሁን የሚል ስጋት ማለት ነው። ና وقال الله تعالى الله سبحانه وتعالى انديه لال وقد دل القران من النال وقد دل القران الكريم يتكبر القران برغتم املاكتوال في مواطن عديده بوزو بوتاوست ان توحيد الالوهيه
ያአምልኩ አላህ በአምልኮ ብቻኛ የማድረጉ ተውሂድ هو مفتاح دعوة الرسل يا الله ملكتنيوچ يطرياچو مكفچاو سونو وان كل رسول ينداندو يا الله ملكتنيا يبعثه الله الله ملكو يكون اول ما يدعو قومه مجمر حزبون ميطراو اليه ود التوحيد نو توحيد الله واخلاص الله باخلاصنا ببتچينت الله بيعملكنو واخلاص العباده لله قال الله تعالى ينسم الكتو الله سبحانه وتعالى انديلا ويلا عاد ود عاد حزبوچ نبي الله هود الله لكم اخاهم هودا وندماچون هود لاكني لان ان نبي الله هود حزبوچاچو غا تلكو من بلا استمارو يا قومي اعبدوا الله ان انت حزبوچي هوي الله نملكوت اعبد عباده اعبدوا الله الله نملكو لا الله تعززوا الله نفروا عباده مات ماتنا عباده مات لببروا عباده مالت اصل عباده عباده الله بتمام مملك كلهم نبياتوت يستمروت نو كلهم نبياتوت يستمروت نو يا الله بتا يماملكون شرائعوتون افصاصمون افصاصم لايكن لكل جعلنا منكم شرعته ومنهاجا يلا يال كاندو نبي يليلاو نبي يليال لمثال صلاتنيا غا يالو صلات بكن አምስት ወቅት ነው መስግደው በሌሎች ከዛ ሊጨምር ይችላል ቁጥሩ እኛ ግን አምስት ነው ሩኩዑ ስጁድ ዋለ ጾሙ እንደዚህ ዒባዳዎች አሉ አንዳንድ ሰው ዒባዳ ማለት እነዚህን ብቻ ዒባዳ አርጎም ያስባል ከነዚህ በፊት ነው ዒባዳ የሚለው ሐሳብ ያለው እነዚህ አሁንኛ ዒባዳ ብለ ምን ተገብራቸው ዒባዳ ዘርፎች በቁርአን በሐዲስ ለኛ ለነቢ ሷሰን ከምን ነገራቸው በፊት الله املك يميلو ممري الله ان من ما تنو عباده مات خوفنا يا الله ما نم اتفران يا الله ما نم اتكجل يا الله لما نم ملو بملو بعباده منفس تعزاجتون يا الله ما نم اتفكر باملك منفس متكجلو متلمنو درسلني ادنني متلو يا ززكنين بملو اشي مرحبا سمعنا واطعنا متلو ما ان بتشا يهون عند الله بتشا يهون الله بكره من لا تعبدوا الشيطان اي لا تطيعوا الشيطان الشيطان تعزاج تهونونه لا الله تعزاج هونونه سلازي انيا غا دغمو عباده سيبال صلاه وصوم وقران وذكر اسو بتا بعين ميتايو لا يتفكرننا قلب است يالون عباده زنغانو ان بسو لا اشاركن بسو لا ليلا ليلا تمامرنبت وانه مطرات مستكاكلالبت كلهم نبي حزبون يستماربت هي نو لا يا قوم اعبدوا الله الله نملكوا الله نفروا الله نكجلوا بالله تمكوا الله ندرسلني ادنني الله نبلوت الله نافكروت يينو ما لكم من اله غيره كسوچي ليلا اله مين ملك ما نالللاچونا نو ما نمكو يلم ما منم يلم ما منم يلم كالله وچي مين ملك نو وقال تعالى بل لم بقرنا نعم وقال تعالى عندهم الله سبحانه وتعالى عنده لان والى ثمود اخاهم لثمود حزبوش دمو لكن وندماتون صالحا قال بلو قالوا نبي الله صالح يا قوم اعبدوا الله ما لكم من اله غيره نفس الدعوه راسون رؤسو حزبوش وي اللهم بتشا املكو كالله وتليلا مين ملك ما نالللاتونا نو وليلا متهدوت نو وقال تعالى بليلا بقران قص الله عندي لان والى مدين اخاهم شعيبا ود مدين حزبوش دمو لكن وندماتون شعيب نبي الله شعيب عليه السلام حزبوتشو غير من قال يا قوم اعبدوا الله ما لكم من اله غيره حزبوتشو يا الله انو يتشاملكو كالله وجه الى من ملك ما نلللاتشو نانو وري لي يتيدالاتشو من ملككو الله بتشال بلو نو يا استمارو نو مرحبا المطلب الثالث بيان انه درسوت مرحبا ان شاء الله لزاري بروغراماتشن بزيو ناتناققالن ادرا ملو نغر ادرا ادرا ملو نغر ياندندو ماهبرسه بتلي نغاديو غار بتلي سيتوچ غار ይሁን ነገር ስታይ ተናገር ዋጅብ ነው ግዴታ ነው ያን ሰው ስለምንወደው ነው ይሄን የምትናገሩ ስለምትጠሉ አይደል ጀነት እንዲገባልን የነቢ ኡመትነቱ እንዲረጋገጥ በተውሂድ ዙሪያ ላይ ጠበቅ አርጋችሁ በተለይ ሽርክን በማውገዝ ላይ አጥበቃችሁ እንማማር እንተዋወስላለሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ